ለአቶ ወይ ደሞ ወይዘሮ ሄራን ታምራት ይላል የመሬት ክራይ ውልን ይመለከታል ሁመራ ነው ይሄ ቢሮ ኢንቨስትመንት መሬት ላንድ የምርት ግዜ ለማስተላለፍ በቀን 0208 2013 ዓ.ም ባወጣው ውድድር ማስተዋቂያ መሰረት በውድድር ያሸነፉት መሬት በወረዳው ለሰብል ልማት አገልግሎት እንዲያውሉት የ200 ሄክታር ላንድ የምርት ዘመን ውል ገብተን ከዚህ ደብዳቤ ጋር እባሪ አድርገን እየላክን ባለሀብቱ ግዴታውና ኃላፊነቱን አክብሮ እንዲጠቀም ክትትል የማድረግ ኃላፊነት እንድትወጡ ያሳስብን የወረዳው ገቢ ጽፈት ቤትም ባለሀብቱ በአመቱ ገቢ ማድረግ የሚገባውን የመሬት ክራይ ገቢ ማድረጉን ክትትል እንዲያደርግ ቅጂ ተደርጎለት ሌላል ከሰላምታ ጋር ኑር ሁሴን አብዱል ቃድር መምሪያ ኃላፊ ግልባጩ ለአፕኮም ባህር ዳር ሁላለሁ መራም አለ ተናይስተልኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላም ጤና አመኝላችኋለሁ ሰሞኑን ሁመራ ላይ ታየች ተብሎ ልሰል ነው ተብሎ ተማሪያምና ጓደኞቿ እስር ቤት ገብተው ነበር ከላይ አነበብኩላችሁ ደብዳቤ የመሬት ክራይ ውልን ይመለከታል በሁመራ እውነተው ወይቱ ጋር ነው ብለን ለማጣራት ሞክረን ነበር ደብዳቤው ላይ እንደገለጽነው ኦፊሻሊ በህገወጥ ሳይሆኑ በህጋዊ መሰረት የ200 ሄክታር መሬት ለሄራን ታምራት ወይዘሮ ወይዘሪት ተሰጥቷል ለአንድ አመት ኮንትራክት ማለት ነው በሁመራ ሄራን ታምራት ማለት የህተ ማርያም ቀኝ እጅ ሆነች እችልሽ ናት እንደምትያት ትራክተሩን መተነደዋለች ስለዚህ ሁመራ የተገኙት በ08 2013 የተሰጣቸው መሬት ለመረከብና እህል ለመዝራት እዚህ ላይ እንደምታዩት ያው ማሽላን ሲዘሩ ወይ ደግሞ ሰሊጥም ሲዘሩ ይታያሉ ያን ነገር ለማድረግ ነው ሄዱት መንግስት እንደሚያስወራው አንደኛ ለሰለላ አይደለም ሁለተኛ ደግሞ ምንም የሰጠውት ኪራይ የለም ምንም ሙሉ የለኝም ብሎ የዘገበው ነገር ስተት እንደሆነ በዚህ ማረጋገጥ ይቻላል ይሄው የሰጣቸው መረጃ አለ እርግጥ ነው ለጓደኛው ለሄራን ታምራት ነው ግን ሄራን ያው እንደሚታወቀው የእህተ ማርያም ባቋቋመችው አዲሱ ሃይማኖታ ውስጥ ዋንኛዋ ረዳቷ ናት ጓደኛዋ ናት ሁመራ ላይ 200 ሄክታር መሬት በሊዝ አግኝተው ለአንድ አመት ኪራይ ወስደው ነው እየሰሩ የሚገኙት ለምን እንደሆነ ባላቅም መንግስት ህብረተሰቡን ለምን መዋሸት እንደፈለገ ባላቅም ልጅቷ ያው ልትሰልል አይደለም ሄደችው በትክክለኛው መሬት ለታለማ ነው ሄደችው ስለዚህ በዚህ እንዲስተካከልና ያው አንዳንዴ ከሰዎች ጋር ልዩነትም ቢኖርን ያው ኢንቨስት ማድረግ የሚፈልግ ሰው ኢንቨስት ቢያደርግ መልካም ነው ብየንም ማምነው ሁነታው በትክክለኛው ሁመራ ሄደችበት ምክንያት 200 ሄክታር መሬት በኢንቨስትመንት በጓደኛዋን በኩል አግኝታ ለታላማ እንደሆነ በዚህ መልኩ እናንተም እንድታዩት ስለፈለኩኝ ነው ለረጅም ሰዓት ውስጤ ስለነበረ እቺ ልጅ ሁነት እንደሚባለው በዚህ ሰዓት ለስለላ ነው ሄደች ወይ ሁመራ የሚለውን ነገር ለማረጋገጥ ስለፈለኩኝ ነው ስለዚህ መንግስት ነው ፍቃድ ሰጥቶ አልሚ ብሎ 200 ሄክታር ይሰጣት ይሄንን ሁላችንም እንድናቅ ይገባል በተያዘና እንግዲህ ዛሬ አዲስ አበባ አዲስ ከንቲባ መርጣለች ያው አዲስም ባይባል ወይዘሮ አዳነች ከመከተል ወደ ዋና ከንቲባነት ዛሬ ተሸጋግሯል እንግዲህ ለሚቀጥሉት 5 አመታት አዲስ አበባን ይመራሉ ነገ የአማራ ክልል ይኖራል እንደዚሁም ደቡብ አፋር ጋምቤላ ከ5 ከ6 ቀን በኋላ ደግሞ የፌደራሉ ምርጫ ይኖራል ለጠቅላይ ሚኒስትሩ እንግዲህ በድጋሚ የሚታጩበት የሚመረጡበት ይሆናል ወይ ደግሞ ሌላ ብልጽግና የሚወክለው ማካል ካለ የሚታወቅበት ይሆናል አዲስ አውቶች ነን ደግመን በሌላ መረጃ እስከምናገኛችሁ ድረስ ሰላም ሁኑልን ተናይስጥልኝ